ሰምታችኋል? ህወሀት የሚጠላው 21ኛ ክፍለ ጦር ሰዶ የማሳደድ ጀግንነቱ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ህወሀት የ72 ሰዓት እድል ተሰጥቶት የማርያም መንገድ እንበለው እሱን አሻፈሬን ካለ ወዲህ መከላከያ ትላንትና ሐውዜን፣ አዲቀየህን፣ አልነጃሽን፣ ማይመሳኖንና ቡቅሮን ሙሉ በሙሉ መቆጣጠሩን አሳውቋል። ከ72 ሰዓቱ ማለቂያ ላይ ከትላንት በስቲያ ደግሞ በጣም ስትራቴጂክ ቦታ የሆነውንና ከመቀሌ 20 ኪሎ ሜትር ርቀት ላይ የሚገኘውን የአሸጎዳ የንፋስ ኃይል ማመንጫ በቁጥጥር ስር አውሏል። በአሁኑ ወቅት በመቀለ ከተማ አቅራቢያ ወደሚገኘው መሰቦ ተራራ እየገሰገሰ መሆኑ የተገለጸ ሲሆን ይህም መቀለን በሁለት ቀናት ውስጥ ለመቆጣጠር እንደሚያስችለው ጠቁሟል። በዚህ ዘመቻ ከጡረታ ወደ አገልግሎት የተመለሱት ጀነራል ባጫ በጦር ግንባሮቹ ራሳቸው ተገኝተው ድሉን አብስረዋል። ጀነራል ባጫ የዓለም ተራራ በሙሉ ተሰብስቦ እዚህ ያለ ይመስላል ሲሉም ቀልደዋል። የከበደን ተራራው ነው እንጂ ከህወሀት ተዋጊ ብዙ ትግል አልገጠመንም ለማለት ነው። በየቦታው የተሰማራው የመከላከያም የአማራ ክልል ልዩ ኃይልም ጀግንነቱ ባያጠራጥርም በዚህ ህወሀትን የመደምሰስ ተልዕኮ ስሙ እየተነሳ ያለ አንድ የጦር ግንባር ግን አለ። የ21ኛው የመከላከያ ክፍለ ጦር ከአራት ቀናት በፊት ጌታቸው ረዳን በመጨረሻው ሰዓት የተኩት ገብረ ገብረ ጻድቃን 21ኛ ክፍለ ጦርን ደመሰስን ሲሉ ሰበር ዜና አሰምተው በመቀሌ አብይ አዲ ህዝቡ በደስታ ሲጨፍር የሚያሳይ ዜና ሰርተው ነበር። ነገሩን አስገራሚ ያደረገው የዜናው ርዕስ የማይቀረው ድል ሲረጋገጥ የሚል መሆኑ ነው። ህወሀትና አመራሩ ጦርነቱ ከተጀመረ ጊዜ አንስቶ እጅግ ብዙ አደናጋሪና የውሸት መረጃዎች ሲያቀርብ ነበር። ይሄ ግልጽ ነበር። ጌታቸውን የተኩት ገብረ ገብረ ሁለት ገብረ እንበላቸው ገብረ ጻድቃን ከመጡ ግን የሚቃጠሉት ሄሊኮፕተሮች፣ ታንኮች፣ በየቀኑ የሚደመሰሱት አራት አራት ክፍለ ጦሮች በዝተዋል። ቢደመሩ ሙሉ የመከላከያ ሰራዊትን አያጥፉም ትላላችሁ? እንጃ፣ ህዝቡንም ሳይጨምር አይቀርም። የሆነው ሆኖ ህወሀት ለምን 21ኛ ክፍለ ጦርን ስለመደምሰሱ ማውራት ፈለገ? ለምን ሌላ ክፍለ ጦር አላነሳም? 21ኛው ክፍለ ጦር ምን አድርጎት ነው? ለምን ጠላው? የውሸቱ አካልስ ለምን አደረገው? መልስ አለው። የትግራይ መከላከያ ቃል አቀባይ የሚባሉት ገብረ ገብረ ጻድቃን ቆይ ግን ትግራይ መቼ ነው መከላከያ ኑሯት የሚያውቀው? ገብረ የመጣ ቀን ከሳምንት በፊት ነበር ይሄ ስም የወጣው። መቼም ሚሊሻና ልዩ ኃይል መከላከያ የሚል ታርጋ መለጠፍ መከላከያ አያደርጉ፣ ባጃጅ የሲኖ ትራክ ታርጋ እንደመለጠፍ ይሆናል። ሆኖም ህወሀት ላይ የታወጀውን ዘመቻ ህዝቡ ላይ ለማስመሰል የሚዋጋው መከላከያ ሰራዊታችን ከማለት ውጪ ሌላ ትርፍ የለውም፣ ያውም ባለቀ ሰዓት። የሆነው ሆኖ ገብረ ገብረ ጻድቃን ኢትዮጵያችን ካሏት ጀግና ክፍለ ጦሮች ውስጥ 21ኛውን መርጦ ሙሉ በሙሉ ለምን ደመሰስኩ አለ። 21ኛ ጉና ክፍለ ጦር ከሀገራዊ ለውጡና ከሀገር ከሃዲዎች የመቀሌ መመሸግ ማግስት በኦሮሚያ ክልል የተፈጠረውን አለመረጋጋት ወደ ቀደመ ሰላሙ ለመመለስ የትህነግ ታናሽ ወንድም ኦነግ ሸኔን እግር በእግር ተከታትሎ አፈር ድሜ ያበላና ለአካባቢው ህዝብ እፎይታን የሰጠ ጀግና ክፍለ ጦር ነው። ዛሬም መንግስት ህግን ለማስከበርና የዘመናት የህዝቦችን ጥያቄ ለመፍታት ተገዶ በገባበት ጦርነት ውስጥ ትውልድ የሚሻገር ገድል በራያ ግንባር ተሰልፎ በመስራት ላይ የሚገኝ ጠንካራ የመከላከያው ኃይል ነው። ከቆቦ ጀምሮ ያለውን ፈታኝ የመሬት ገጽ በማለፍ የጠላትን መቃብር እያፋጠነ እውነተኛ ኢትዮጵያዊ ጀግና ክፍለ ጦር ነው 21ኛው ጉና ክፍለ ጦር። ትህነግ ለዓመታት የገነባቸው ኮንክሪት ምሽጎችን ለጠላት እንኳን ግርምትን በሚፈጥር ቅጽበት አመድ ሆነዋል። በ21ኛው ክፍለ ጦር አባላት መሬት ላይ ተቀብረው ለተኩስ አገልግሎት ሲውሉ የነበሩ በርካታ ታንኮች ከስራ ውጭ ሆነዋል። በአካባቢው የነበረው ታጣቂም ከጥቅም ውጭ ሆኗል። ህወሀት የሚተማመንበት ኮንክሪት ምሽግ እንኳን ፊቱን አዙሮበታል። ለዛም ይሆናል አሁን እውነታና ምኞት እየተደበላለቀባቸው በዙሪያው የከበበውን ጀግንነት ኢትዮጵያዊ እውነት ይልቅ የውስጥ ፍላጎታቸውን ይዘባርቃሉ። እናም ለዚሁ ውሸታቸው ማልበሻ ይሆን ዘንድ በጀግንነቱ ወደር የማይገኝለትን ክፍለ ጦር ደመሰስን ከሚል ህልማቸው ጋር ተጣብቀዋል። የደከመ የዛለ ለምን እንደሚዋጋ በቅጡ ያልገባው ተገዶ የተሰለፈ ወጣትን ልብ እንደገና ካነሳሳን ብለው ነው የዚህን ጦር ስም ለውሸት ድል ብስራት የመረጡት። 21ኛው ክፍለ ጦር ግን አስቸጋሪ ምሽጎችን በመስበር በርካታ የጠላት ጦርን ከስራ ውጪ በማድረግ ጠላት ሲጠቀምባቸው የነበሩ በርካታ የቡድንና የነፍስ ወከፍ መሳሪያዎችን በቁጥጥር ስር በማዋል ላይ ይገኛል። የ21ኛው ክፍለ ጦር ሶስተኛ ብርጌድ አዛዥ ኮሎኔል ተክሉ ሪሳ ለህወሀት ደመሰስናቸው መልስ ሰሞኑን ሲሰጡ ክፍለ ጦራችንን ደመሰስናቸው ካሉን ኃይሎች ጋር በቅርብ ቀን መቀሌ እንገናኛለን ሲሉ እውነትና ውሸቱን ፊት ለፊት ብለዋል።
ሲቀጥሉም በግንባሩ ካራት ቀን በፊት በነበራቸው ጦርነት ምን እንደሆነ እንዲህ ብለዋል። የጀግኖችን የኃይል ምት መቋቋም ያቃተው የጁንታው ቡድን ኃይል በዛሬው ዕለት ብቻ ከ300 በላይ ላውንቸርና ብዛት ያላቸው ድሽቃዎችን ጥሎ ነው የፈረጠጠው። እንኳን ሊደመስሰን ሳይተኩስ ጦር መሳሪያውን አንጠባጥቦ አፈግፍጓልም ይላሉ። የ21ኛው ክፍለ ጦር 3ኛ ብርጌድ 3ኛ ሻለቃ አዛዥ ሻምበል ሲሳይ ተሾመ ለትህነግ ውሸት አዲስ ነገር አይደለም። ኢትዮጵያውያንን ለበርካታ ዓመታት ሲዋሽና ሲዘርፍ የነበረ ቡድን ነው። ይህ ደግሞ ለእርሱ የሞቱን መፍጠን፣ ለእኛ ደግሞ የድላችንን መድመቅ ማሳያ መስታወታችን ነው ብለዋል። ምክትል 10 አለቃ ዋሲሁን አበበ መሬት ላይ ያለው እውነት በጣም የተለየ ነው። ይሰበራሉ ተብለው የማይታሰቡ ኮንክሪት ምሽጎች በማይታመን ጀግንነት ተሰብረዋል። ይህን መቋቋም ያቃተው ከሃዲው ቡድን ከመዋሸት ውጭ አማራጭ እንዳይኖረው አድርገን ቀብረነዋል። ሌላ ስለኛ መደምሰስ ያወራበት ምክንያት ይኸው ብቻ ነው ብለዋል። ለተደምሰሳችኋል ጥያቄ ምን ትመልሳለህ የተባሉት የክፍለ ጦሩ የህክምና ባለሙያ ምክትል 10 አለቃ ሀዊ ረጋሳ ትንሽ ከሳቁ በኋላ የተሸነፈ ብዙ ያወራል። እኔ የ21ኛ ክፍለ ጦር ሐኪም ነኝ። ከቀላል ቁስለኛ ውጪ ይህ ነው የሚባል ከባድ ጉዳት አላየሁ። ሰራዊቱ በከፍተኛ ጀግንነት ከጠላት አፍንጫ ስር ነው ያለው። ጠላትን በቁጥጥር ስር አውለን ለህዝባችን እስከምናስረክብ ድረስ ፈጣን ጉዟችን አይገታም ሲሉ የህወሀትን ውሸት እንደማይቀጥል አስረግጠውበታል። ነገሩን አስገራሚ የሚያደርገው እነ ገብረ ገብረ ጻድቃን ይህንን ጦር ደመሰስን ባሉ በሁለት ቀን ውስጥ ጦሩ ከራያ ተንቀሳቅሶ ጀነራል ባጫ ባበሰሩት ድል ተሳታፊ ሆኖ መገኘቱ ነው። ህወሀት ደመሰስን ያለው ይሄ ክፍለ ጦር አሁን ወደ መቀሌ እየገሰገሰ መሆኑን የ21ኛው ክፍለ ጦሩ ጠቅላይ አዛዥ ኮሎኔል መኳንንት ሲሳይ መልሱን ለህወሀት ሰጥተዋል። ኮሎኔሉ ከቀናት በፊት በአካባቢው ለሚገኘው የጋዜጠኞች ቡድን እንዳስታወቁት 21ኛ ክፍለ ጦር የአሸባሪው ትህነግ ታጣቂዎች የተመኩባቸውን 3 ወሳኝ ምሽጎች ደረማምሶ ከባድ መሳሪያዎችን አውድሞ እግር በእግር እየተከታተለ በጁንታው ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሷል። የጁንታው ታጣቂዎች የ21ኛው ክፍለ ጦርን የጀግንነት ገድል የሚያውቁ በመሆኑ እፊቱ ቆመው አይዋጉም ያሉት ኮሎኔሉ ጁንታው በአሁኑ ወቅት ከእጁ እየወጡ ለመከላከያ ሰራዊቱ እጃቸውን የሚሰጡ ታጣቂዎች ቁጥር ዕለት ተዕለት እየጨመረ በመምጣቱ የታጣቂዎቹን የተሸናፊነት ስነልቦና ለማበረታታት ሲል 21ኛው ክፍለ ጦር ላይ ጉዳት አድርሻለሁ እያለ በማስወራቱ እንደማይገርማቸው ተናግረዋል። ጁንታው በበርተክ ላይ ቶኦ እና በአዲ ቀይህ መውጫ የሚመካባቸው ምሽጎቹ በ21ኛው ክፍለ ጦር ከተደረማመሱ በኋላ የሐሰት ፕሮፓጋንዳ በመንዛት የተበታተኑ ታጣቂዎቹን ለማሰባሰብ መሞከሩ እንደነበርም ይገልጻሉ። ያሸነፈና ያጠቃ ኃይል ወደፊት እንጂ ወደኋላ አይሸሽም፣ እንዴት ሆኖ ሲሉም ይጠይቃሉ። ወደኋላ እየሮጠ አጥቅቻለሁ በማለቱ የተለመደ የውሸት ባህሪው ማሳያ እንደሆነም እንጂ ሌላ ወሬ ነው ብለዋል። ጁንታው የያዘው ፕሮፓጋንዳ የትህነግ ታጣቂዎች 21ኛው ክፍለ ጦር ከተደመሰሰ እጃቸውን ከመስጠት ይልቅ የመዋጋት ስነ ልቦና ገንብተው ወደ ውጊያ በሙሉ ልብ ይመለሳሉ ከሚል ቀቢጸ ተስፋ መሆኑን አመልክተው ነበር። ከ72 ሰዓቱ ገደብ በኋላ ወደ መቀሌ እየተንቀሳቀሰ መሆኑን የተናገሩት ደግሞ የጦሩ ምክትል አዛዥ ሲሆኑ ከጁንታው መለያ ባህሪዎች ውስጥ አንዱና ዋነኛው ውሸት ነው ያሉት ምክትል አዛዡ የዚህ ኦፕሬሽን ዓላማም ይህንን ውሸታም ስግብግብና ዘራፊ ቡድን ይዞ ለፍርድ ማቅረብ ነው ብለዋል። ውሸቱን ለመቅበር አይደል እንዴ የዘመት ነው ማለታቸው ነው። የ21ኛው ክፍለ ጦር የ3ኛ ብርጌድ አዛዥ ኮሎኔል ተክሉ ሪሳ በበኩላቸው ክፍለ ጦሩ ህወሀት ደመሰስኩ ዘመቻ ከማስነገሩ በፊት የጁንታው ታጣቂዎች ተራራማ ቦታዎች ላይ ምሽግ በመቆፈር እንደ ታንክና ሌሎች ከባድ መሳሪያዎችን በምሽግ ውስጥ አሰልፈው የወገንን እንቅስቃሴ ለመቆጣጠር ቢሞክሩም በጀርባ በመግባት ከፍተኛ ጉዳት በማድረስ ምሽጎቹን ማስለቀቁን፣ የጦሩ ህልውና በድል ታጅቦ ያለ መሆኑን አረጋግጠውበታል። ቡድኑ ሽንፈቱን ተከናንቦ ወደ ኋላ እየሮጠ እያለ ከአላማጣ አውደ ውጊያ ጀምሮ 21ኛው ክፍለ ጦርን ደምስሰናል የሚል ነጭ ውሸት እያወራ እንደነበር እንደሚያውቁ፣ ሆኖም 21ኛው ክፍለ ጦር ከሙሉ ኃይሉና ዝግጁነቱ አሁንም ቀጣይ ድሎችን ለማስመዝገብ ወደፊት እየገሰገሰ መሆኑን ተናግረዋል። እና የፈሩትን በህልም መግደል እየተለመደ ነው የሚለውን የአፍሪካኖች አባባል ለህወሀት እየተጠቀምን ለጀግናው የ21ኛው ክፍለ ጦርም ሆነ ለመላው ሰራዊቱ ድልን እንመኛለን። ጀነራል ባጫ እንዳሉትም በቀናቶች ውስጥ የውሸት አለቃው ህወሀት አብቅቶለት ለማየት ህዝቡም ከስጋት ወጥቶ ወደ መደበኛ ህይወቱ እንደሚመለስ ተስፋ እናደርጋለን። ጥንቅራችንን ከወደዳችሁት ሀሳብ አስተያየታችሁን ያደርሱን። ለመሰል ጥንቅሮች ቻናሉን ሰብስክራይብ በማድረግ ይቀላቀሉን። ሰላም ለሀገራችን፣ ሰላም ለህዝባችን።